ሰላም አለይኩም ወራህመቱላሂ ወበረካቱ የተከበራችሁ ተመልካቾቻችን ይህ ጄሉ ሚዲያ ቲዩብ ነው። ቻናላችን ቤተሰብ ለሆናችሁ ተመልካቾቻችን በሙሉ ከልብ እናመሰግናለን። ጄሉ ሚዲያ ቲዩብ በቅርቡ ደግሞ በአዳዲስ ዝግጅቶች ወደ እናንተ የሚደርስ ይሆናል። በቻናላችን ላይ የሚለቀቁ አዳዲስ ቪዲዮዎችን ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ጄሉ ሚዲያ ቲዩብ መረጃዎችን የማግኛ ትክክለኛው ቦታ ጄሉ ሚዲያ ቲዩብ